سمحن جيتا من اندادر رجل مچين من اندهو للك اكزيابير سمي تبارك يهون امين اكزيابير يبارك امين يسوس كرستوس جيتا نا امين اكزيابير يادر رجل لن بزي كغمبوت كمازيا غمبوت سني بطان بكباد همامي يتامم كنا برنا همامي كلاليت انفكشننا چوغارا قسلنا በከባድ ሁኔታ ነው እስከ ሞት ድረስ ነው በቀን ሁለት ጊዜ ሶስት ጊዜ ሞቺ ነው መነሳው በዛ ህመም ውስጥ ብዙ ከመና ቦታ ሄጅ ያለው ብዙ ቦታ አጸል ይያለው ልክ ሐምሌ 6 ዕለተ አርብ ነበር ሐምሌ 6 ዕለተ አርብ ቤት በጣም እየታመምኩ ህመሙ ሲበስብኝ አርብ ፕሮግራም እዚ መኖሩን አላቀም የሰኞ እሁድና ሮብ መኖሩን አቃለው እዚ ከፈላለውና አርብ መኖሩን አላቀም ግን ድንገት እዚ ፕሮግራም እንዳለ እግዚአብሔር መንፈስ አልጋው ላይ ተኝቼ በጭንቅ ውስጥ ያለው ሂድ አለኝ ብድግ ብዬ ተነሳውና ስመጣ ልክ እዚ ጃፓን ጋር ስደርስ ከታክሲ እንደወረድኩ ጃፓን ጋር ስሻገር በከባድ ሁኔታ አመመኝ እግሬ መንቀሳቀስ እስከሚያቅተኝ ድረስ ማለት ነው እዚ ቸርች ለመግባት ከዛ መንገድ ላይ ቁጭ አልኩና ለረጅም ሰዓት ማለት ነው በቃ እግዚአብሔርን ጌታ ሆይ አታዋርደኝ መንገል ላይ አልሙት ነው አልኩት በጌታ ፊት ነው ማለት ዛሬ እግዚአብሔር እንግዲህ ድሉን ሰጥቶ ምረቱ አጨብጭበ ለጌታ ክብር ሰጥ እና እግዚአብሔርን አንድ ጥያቄ ነው የጠየቅኩት መንገል ላይ አልሙት ጌታ ሆይ ጻድቅ እንደዚህ አጉል ሞት አይሞትም እኔ ግን መንገል ላይ አልሙት ብዬ እንዳልሞት ነው እግዚአብሔርን ቤት ደርሼ ልሙት ብዬ ነው እግዚአብሔርን እጸለይኩት ከዛም በኋላ ውሃ ወሰርኩና ጠጥቼ ትንሽ ታገስኩና እንደምንም ብዬ ወደ ቢዚ ደረሰ ልክ ስደርስ የእግዚአብሔር ሴት አገልግላ ጨርሳ አንድ ከሰሜን በኩል የመጣ ልጅ አለ ቲክቶክ ላይ እግዚአብሔርን ሴት በሆነ ነገር ተናግሮ ይቅርታ እየጠየቃት የነበረውና ትበላለም ልክ እሱ ይቅርታ እየጠየቀ ይቅርታ ያደረገችው ነበር እየጸለየችው ነበር ይገባውት ኳላ ላይ ቆምኩ እሷ እንደጨረሰች እግዚአብሔር ሰው ወጣና ጥቂት ደቂቃ ነው ይቀራው ግን አንድ ለተጨነቀች ነፍስ እግዚአብሔር ይናገራል አጨብጭበ ለጌታ ክብር ስጥልኝ ጂሰስ ልክ እንደዛ እንዳለ ያመጣው መልእክት እንደዚህ ነው ልክ ተመሳሳይ ነው አሁን እህቲ እንደመሰከረችው እግዚአብሔር አሁን ልኮኛል በጠላቶቻችሁ ላይ ልቆልፍ ነው የመጣሁት ነው ያለው እግዚአብሔር ሰው በመዋርተኞች በደጋሚዎች በበሽታ ላይ በቸገራቹ ላይ ልቆልፍ ነው የመጣው ሲል አሜን አልኩና ማተም መጣው በኢየሱስም አልኩ አሜን ከዛን ፕሮግራሙ አለቀ ወጣው ልክ እግዚአብሔር ማረጋጋጫ ሊሰጠኝ የዕለት ሁለት ምሽት ላይ ህልማ ያለው ህልም ሳይ ሁለት ደፍተራ ቄሶች ናቸው ወደኔ ይመጡና ሊያናገሩኝ ከሩቅ እንፈልጋለን ሲሉ በህልሜ ነው እነሱ ጋር መጣው ልክ ስቀርብ መናገር አቃታቸው ዝም አሉ በዛው ህልም ውስጥ ሆኖ እግዚአብሔር ተቆልፏል እኮ እንዳይናገሩ ተቆልፏል አጨብጭበ ለጌታ ኢየሱስ እንዴ አይነት መታረጋግጥበት ለሊት ላይ ይከላል የእግዚአብሔር ሰው የዚያኑ ቀን ዛሬ ልቆልፍ በጠላቶቻችሁ ላይ ባስቸገራችሁ ላይ ልቆልፍ ነው የቆምኩት ብሎ ሲናገር አሜን ብዬ ምን መጣው ዛሬው እጅ መጫን የሆነ ትንቢት አትፈልግ አሜን ብለ የገባበት ዓለም ባንተ ላይ ያው ይሆን ስለዚህ ይሄን ማተም መጣው ሄድኳለ እግዚአብሔር ደሞ እሱ ነጻ እንደወጣ ለማረጋጋት ለሪት መጣ ለአንዳንዶቻችሁ ሐላምን ያላችሁ ሰዎች ካላችሁ ማረጋጋት አይዞ ለሊታችሁ ላይ ይምጣ እሺ ከዛ ልክ ለማናገር እኔ እነሱ ጋር ቀርቤ እንተስል ዘማሉ ለከ እግዚአብሔር መንፈስ በዛው በህልሜ ሆኖ ተቆልፏል እኮ ብሎ እንተ ሲል በዛው ሰማማን ወኜ ነቀው ከአልጋዬ ማለት ነው ለከ ሰነቃ የሆነ ነገር ቀለላለኝ አሁን የእግዚአብሔር ሰው መድረክ ላይ የተናገረው ቃል የእግዚአብሔር ሰው እኮ ቆልፍ ያለው ብሏል በማርተኞች ላይ ቆልፍ ያለው ብሏል ያለው ድምጽ ለከ ሲመጣ ካልጋዬ ወረድኩና በርከከብዬ እግዚአብሔርን ማመስገን ጀመርኩ ከዛን ቀን ጀምሮ መዳኒት አቆምኩ መርፌ አቆምኩ በጣም በከባድ አጨብጭበ ለጌታ ክብር ስጥ የእግዚአብሔርን ሰው እግዚአብሔር ይባርከው ሱነና ዘመኑን የሚፈልግ የተመታ ይሆን የበቀል መናፍስቶች ሁሉ ከሱ ዙሪያ የታሰሩ ይሆነው ምን ነው በደም ባሜን በተሎ በሱ ውስጥ ስለሚሰራው ጸጋ እግዚአብሔርን በልልታ በጭብጨባ ባርኩት እስቲ
ብዙ መድኃኒቶችን ወስ ነበር ብዙ ሆስፒታሎች እጃለሁ አመንኩ የእግዚአብሔር ሰው የተናገረው በጣም ይገርማችሁ ነገር እጅኳ አልተጫነም ትንቢት እኮ አልመጣም ና አንተ ወንድም ኩላሊት በሽታ ያለ ና አልተባለም ጨጓራም ያለብነ አልተባለም የእግዚአብሔር ሰው እንደቆመ የእግዚአብሔር ሰው እንደሆነ አመነ ካንደበቱ የወጣውን ቃል ተቀበለ መታውት አለ ለሊት መጣለት ምን ደብደራ አያወሩም ለማውራት እኔ ጌታ ኢየሱስ የመሰከረኝ ነው ምን ሊነድፍ ግራ ሊያጋባ የመጣውን ፖስ አረከለህ ታው አሜን በለኛ ስለዚህ በዚያ ለሊት አቃያቸዋለሁ የደብተራው ግን ምንም እኔ ጋር ሲመጡ ምንም አያወሩም ያወሩኛል ብዬ ሰጠብቅ ምንም በዚያ ውስጥ ግን እግዚአብሔር ሰው ቀን የተናገረው ያ ቃል ወደ ልቤ መጣ ምን እምል ዛሬም ተቆልፈዋል በሽታክ ላይ ቆለፍኩት ርግማን ላይ ቆለፍኩ ግራ ያጋባክ ላይ ቆለፍኩ እግዚአብሔር አዲስ ነገር ይዞ ወደ ቤት ይምጣ ከዚያን ቀን ጀምሮ አለ በዚያ ሁሉ መነቀው ከዚያን ቀን ጀምሮ መዳኝ ታቆ መርፌ አቆ መቆም ያለበት ነገር ሁሉ ከቤት ይቆ አሜን መቆለፍ ያለበት ሁሉ ይቆ አሁን ፍጹም ሰላም ነህ በጣም ደና ሰላም ነኝ ለዘላለም ደና ሰላም ሁን አሜን እግዚአብሔር ሴት አንድ በመስከረናት ማለት ነው እንት ልያልኩ ይደሳውት አለና በዛው በመኝታ ላይ ጭንቅ ውስጥ ሆኜ ማለት ነው እንግዲህ ህመም ኖርማል መታመም ራስ መታት ሆድ ቁርጠት ጮጋራ ማመም ኖርማል ነው ግን እኔን ሲያመኝ የጠላት እጅ እንደሆነ ማለት ነው ልክ እንደያዘኝ አጣደፈኛል መንገድ ላይም ሆነ እየበላውም ሆነ አልጋ ላይም ሆነ እስከ ሞት ድረስ ነው በያው እግዚአብሔር ፊት ማለት ነው እና አንድ ቃል 2012 ላይ አንድ ቃል የተናገርሽው ቃል አለ እኔ በዛን ጊዜ ላይ በኑሮ በሁኔታው ውስጥ በጣም ጭንቅ ውስጥ ሆኜ የማልፈበት መንገድ በጣም ጭንቅ ነበርና ሞትን በራሴ ይፈልግ ነበር ለመሞት ራሴ ይፈልግ ነበርና በዛው ጭንቀት ውስጥ ሆኜ ነው ልክ ድንገት እንደመጣው ሳለቀመጥና አንተ ብለሽኝ ወደዚህ ጠራሽና አንተኮ አትሞትም ገና ብዙዎች ካንተ የሚማሩ ካንተ የሚመገቡ ብዙ ትውልድ አለ አልሽኝ አሜን ብዬ እንተናልኩ ልክ በዛው ቀን ወደዚህ እግዚአብሔር ሲያሳስበኝ የዛን ቀን አንቺ በመንፈስ ይመጣሽና የእግዚአብሔር ሴትኮ ያኔ 2012 ላይ እኔ ሞትም በፈለኩ ሰዓት አትሞትም ካንተ የሚጠብቁ ብዙ ትውልድ አለ ያለችኝ እኮ የተስፋ ቃል አለኝ ይሄንን ቃል እግዚአብሔር አይከደም በሷ እነት እንደሚናገር አምናለሁ እግዚአብሔር ወይ ዛሬ በዛ ቤት በጊዮን ቸርች ላይ በነቢ አስናቀችና በነቢ መስፍን የምሰራ እግዚአብሔር ዛሬ ቋጠሪን ሞቴን ሽረህልኝ ወደ ቤት መመለስ ፈልጋለሁ ብዬ ነው ይዛን ቀን የመጣው ተሻረልኝ አጨብጭ በለከታ ክብር ተሰጣል ነቢ መስፍንንና ነቢ አስናቀችን እግዚአብሔር ይባርካቸው የሚፈልጋቸው የተመታ ይሆን ምናምን በትለኝ እንደው የሆነ ነገራቸው ለማበላሸት የሚዘረጋ እጅ ሽባ ይሆን እንዳማረባቸው የጀመሩትን ይጨርስ ምነው ተባረኩ በሏቸው ጨምሩላቸዋ አሜን ይባረኩ በተለይ ነቢ መስፍን የተባረከ ይሆን ይሄ እግዚአብሔር ሰው ውስጥ ያለው ጸጋ የተለየ እዚህ ቤት ደስ የሚለው ነገር ነብይቷ ላይ ያለው ሌላ ነው ነብዩ ላይ ያለው ሌላ ይሄ ባልና ሚስት ምናም የሚለው ነገር ቤት ነው የሚሰራው ቸርች አይሰራ አጨብጭበ ለጌታ ገብ አይሰራ እዛ ቤት እዚህ ግን ነብይቷ ላይ ሌላ አለ ነብዩ ላይ ሌላ ይሄን ጸጋ ያስቀመጠ ጀግና ይባረክ ምን ነው አሜን በተለይ ስለዚህ እነዚህ ነቢያቶችን ለዚች ምድር በረከት ውርታ ኮሳፓቻ ምን ነው አሜን በተለይ በረከት አርጎ የሰጠ ጌታ ይባረክ ልጆቻቸው ይባረኩ ገና ሊመጡ ያሉም ይባረኩ የመጡም ይባረኩ የሚወዳቸው ሰዎች አሉ እዚህ ቤት ካላችሁ እስቲ በጭብጨባ ተወዳድ ለራሱ ስለሆነ ነው የሚል መንፈስ ራሱ አሜን ብሎ ከገባ ይብዛ እግዚአብሔር የተናገረውን ነገር አርጎለት በእግዚአብሔር ሰው በኩል እሱ ውስጥ የእግዚአብሔር ሰው ውስጥ ያለው ጸጋ እኔ ውስጥ የለም በእውነት ነው የምነግራ ጸጋ ልዩ ልዩ አለ ናውጣ ሚል ጸጋ አለ እሳቸው ላይ ይታየኛል ይመታል ሚል አለ ይብዛላቸው አሜን ነው ስለዚህ የእግዚአብሔር ሰው እንደተናገረ አመነ ሄደ አትግደለኝ አለው ጌታ መንገድ ላይ አታዋርደኝ ደግሞ የሆነ ነገር ሊሆን ሲል ግብግብም አሁን ተንገብግባችሁ የመጣችሁ ሰዎች
يا ينغبغباچو گوداي مواراجاچو ايهون بونت نو منغرا اي گبگب بقى يالطبقاچوبت بياقطاچو يمتا نغر تتقسك مفتا درس گرا گبط اسكيلاچو يادرگا نغر ينانته يمچرشا تاريخاچو ايهون ازيا گوداي لا تزمروبت اللهچو ازيا گوداي لا مسكانا پروگرام تيز اللهچو من نو بدن بامين بتلاي مصاف تچنقا لنبرش كانگدي ودي من سلازي چلماچو زاري تگفوان كيتا ودسو سكي متا እሱ ደግሞ የምድር ኑሮ ጨርሶ ወደ እግዚአብሔር እስከሚሄድ ድረስ በዚህ ተክለ ሰውነት ላይ ጤናን የሚነሳ ማንኛውም ነገር ምንጭ ወደረቀ ይሆን አሜን ፍጹም ፈውሱ በላዩ ላይ ይጽና አሜን ዘርዘሩ በእንዲህ አይነት መርገም አይያዝ አሜን ተናግረ በህይወቱ ላይ ያጸናው ፈውስ ለዘላለም ይጽና አሜን አጨብጭባችሁ እግዚአብሔርን ባርኩት 1 2 3 4 5 6 7 ፍጹም ፈውስ ይሁንል አጨብጭባችሁ ጌታን ትባርካላችሁ ምን እንዳደረገል መቼ ምን እንደሆነ ጌታ ይባርክና ጌታ ኢየሱስ ብዙ ነገር ያረጋልኛል እኔ 2007 ጀመረኝ በሽታ እኔ በሽታውን አላወኩም 2007 አዎ እና እኔ ብዙ የትም ቦታ ሄጃለሁ አሻራ ብቻ አልተነሳውም ራጅ ብቻ አልተነሳውም እንጂ እኔ ብዙ ቦታ ሄጃለሁ ከዛ 3 ቀን እዚህ መጥቼ አራተኛ ቀን ነብዩ ጉሮሮ ውስጥ የምታመም ቀይም ሰው ምናምን አሉ ከዛ እኔ ከዛ ተነስቼ መናገር ያጥቼ በቃ ዝም አሉ እስቲ ዝቅ በሉና እሱ እጅ ያውጣሉ ከሰዎቹ ጋር ውስጥ ደብቄ እጄን አወጣው አይ ቀይም ሰው አይደለም እንዴ ለምን ነው በቃ ጸልላለሁ አሉ ጸሉ ከዛ አሁን ደና ነው ተሽሎኛል ደና ነው አሁን ጤና ሙሉ ደና ነው ታ አጨብጭባችሁ ለጌታ ክብር ስጡት በዛ ቀን እኔ ሰው ፊት ለፊት ቆሜ መናገር አጥቼ በቃ ዩኒ ወንበር ላይ ያዘኝ እኔ ዝም አልኩ ሰው ዝቅ ስትል እኔ ከሰው ጋር ዝቅ ብዬ ከዛ እጄና ወጣው ጸሎን ተደብቄ ከዛ አሁን ትንሽ ተሽኛል ያኔ ደና ነው አሁን 2007 ጀምሮ አብሮ ከቆየ አብሬ ነው ያደግ በቃ እኔ የትም መርመራ የትም የቀረ ነገር የለም እኔ በቃ ራሴ እየተረጠርኩ በቃ እንዴ ምንድነው ብዬ ከዛ ደም ሰጥቼ ምን አርገ ሌላ በሽታ ነው ምንድነው ብዬ በቃ በፊት ወፍራም ነበርኩ ከዛ አሁን ይሄ በመጣው ሰውነቱ ሽባ ያደረገኝ በቃ ሰው እንዴ እኛ ያለ እንዴት አንተ እንዴት ታረጃለህ አንተ ትላንት ነው እኛ ምናምን ይያሉ ሰው በቃ እኔ ያስነድደኛሉ ከዛ እዚህ መጥቼ በሽታ ሲየት እንደገባው በቃ አሁን ደና ነው ሰላም ነው አጨብጭበ ለጌታ ክብር ስጥ አሁን ምንም ነገር የለም የለኝም ስለዚህ ትበላለ ተጣለ ጉሮሮውንም ያዘ ነገር የለም ምንም የለም ና ለዘላለም አይኖር ምን ሆነ ነው እኛ ያያለን እኛ ትልልቆች አንተ እንደዚህ አይነት ወረኞች እግዚአብሔር ዘንድሮ ያሳፍራቸው አሜን ተው አሜን በለኝ በጌታ አሜን አሁን ይሄ ጥሩ እኮ ነገር አይደለም ታካላችሁ አሁን እኛ ያያለን አረጀክ እኛ ያያለን ከሳቅ እኛ ያያለን ትንሽ አረ ወግቻለሁ ይሄ አሜን እንደዚህ አይነት ንግግሮች ላይመጡ አየሩን ሁሉ ዘግቻለሁ አሜን ሰው ባይዘው ከስቶ ራሱ ከስታል እኮ ይባላል ወይ ምን ሆነ ነው እንደዚህ ድቅቅ ያልከው ይባላል አሁን እኛ ያያለን አረጀክ እኮ ነው ያለው እኛ በድሜ ያለ አንተ ምን ሆነ ነው እለተለት እንትን ያልከው ከዛ እሱ ደሙ ይናደዳል በሰማው የተናደድክበት ያ ጉዳይ ወደ ምስጋና ተቀይሯል አሜን ግዴለም በደንብ አሜን በለኝ አሜን የእግዚአብሔር ሰው ከጸለየ በኋላ ከዚያን ቀን ጀምሮ ትበላለህ አዎ በላለሁ ምንም ይከለከለ የለም ምንም የለኝም ስለዚህ አሁን አንተ መወፈር ትፈልጋለህ አረ ምንም እኔ በቃ ጤና ነው የምፈልገው እንጂ ምንም ማለፍ ምንም አይ እንደዛ ወራኝ አረ ምንም ና ቸር እግዚአብሔር ሆይ ወዳንተ ስኪመጣ አለያም አንተ ወደሱስ ከመትመጣ ድረስ የጀመርከው ይፈውስ በላዩ ላይ ጸናዩ አሜን ጤናን የሚነሳ ማንኛውም ርግማን ከሱ ላይ ከዘመኑ ከህይወቱ ላይ ይሰበር አሜን ፈውስ አድርገህለታል እና ከብረሃል አሜን ይሄ ፈውስ የጸናዩ አሜን በኢየሱስ አሜን 1 2 3 4 5 6 7 ይጽና አጨብጭባችሁ ለጌታ ክብር አሜን